በመርሃ ግብሩ ላይ በክብር እንግድነት የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ወይዘሮ ሂክማ ካይረዲን የስልጤ ልማት ማህበር ለትውልድ የሚሻገሩ ስራዎችን እያከናወነ ነው ብለዋል። ቀጣይ ተልእኮውንም ከዚህ በተሻለ መልኩ በማድረግ መንቀሳቀስ እንዳለበት ተናግረዋል። ስልጤ ልማት ማህበር በሀገራችንም ሆነ በከተማችን ደረጃ ካሉ የልማት ማህበሮች ግንባር ቀደሙ በተግባር የሚታወቅ ጠንካራ ልማት ማህበር ነው። በተለይ በርካታ ባለሀብቶች አሉ። በከተማችን በሚሰሩ የልማት ስራዎች ላይ አመመኝ፣ ደከመኝ፣ ሰለቸኝ ሳይሉ የስራ ባህላቸውን በማዳበር ሀብታቸውን ሳይቆጥቡ እንዲሁም እውቀታቸውና ጊዜያቸውንም ጭምር በጋራ ሆኖ እየሰሩ ያሉ ስለሆኑ በዞኑ የሚሰራው የልማት ስራ ላይ ብዙ የልማት የህዝቡ ፍላጎቶች አሉ። የስልጤ ህዝብ የልማት ጥያቄ ገና አላበቃ የሚቀጥል ነው። ስለዚህ በዚህ ልማት ስራ ላይ ደግሞ እዚህ የተገኛችሁ ሁሉ በዞኑ የሚሰራውን ልማት ስራ በአብሮነት በአንድነት ህብረ ብሔራዊ ወንድማማችነትን በማጠናከር እንደምትሰሩ ተስፋ አደርጋለሁ። የብልጽግና ጉዞ በሁሉም የአገሪቱ ክፍሎች እንዲረጋገጥ የልማት ማህበሩ ትላልቅ የልማት ስራዎችን እየሰራ ይገኛል ያሉት ደግሞ የስልጤ ልማት ማህበር የቦርድ ሰብሳቢ አቶ አሊ ከድር፣ በተለይ በጤናና በትምህርት ዘርፍ ለትውልድ የሚሸጋገሩ ተግባራትን አከናውነዋል ብለዋል። አንዱ የልማት ማህበሩ ትሩፋት የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ነው። ሌሎች በርካታ ነገሮች ማንሳት ይቻላል፣ ግን ሌላው ሁለተኛው የበኩር ልጅ የልማት ማህበሩ የሃይረንዚ ልዩ አዳሪ የትምህርት ቤት ነው። ስለዚህ ዋነኛው የዚህ መድረክ ዓላማ የአስር ዓመት ፍኖተ ካርታ የማስተዋወቅ ስራ፣ ይሄን የጋራ አስተሳሰብ የመፍጠር የጋራ አመለካከት የመፍጠር ጉዳዩ የጋራ አጀንዳ እንደሆነ የማስያዝና ቀጣይ በጋራ ለመትመም በጋራ ለመነሳት መነሻ ያደረገ ነው። እንግዲህ ይሄን የአጠቃላይ የልማት ግብ ለማሳካት የህዝቡን ብቻ አይደለም አጎራባች የህዝቦች የልማት ማህበሮች እንዲገኙ አድርገናል። ከነሱም ጋር በጋራ አጀንዳዎቻችን ላይ በጋራ ልማት ላይ ኢትዮጵያን በመገንባት ላይ የጋራ ሰላማችንን በማረጋገጥ ላይ የጋራ መግባባት የምንፈጥርበትም ጭምር አድርገን ነው። እንግዲህ እንዳያችሁት የመግባቢያ ሰነድም ተፈራርመናል። የስልጤ ልማት ማህበር ምክትል ቦርድ ሰብሳቢ አቶ አደም ኑሪ ማህበሩ እስካሁን የሄደበትን ርቀት በመገምገም የቀጣይ ልማት ስራውን ውጤታማ እንዲሆን ወደ ተግባር ገብተዋል ብለዋል። የስልጤ ልማት ማህበር ካነገባቸው ማህበራዊ፣ ኢኮኖሚያዊ፣ ባህል፣ ቋንቋ፣ ታሪክ ማበልጸግ አካባቢውን እያበለጸገ ኢትዮጵያን ማበልጸግ እንዳለበት ተግባብተን ቦርዱ በ11ኛው ጉባኤ ጉባኤው ባስቀመጠው መሰረት ሪብራንድ የማድረግ ስራውን እንደ ቦርድ ለተከታታይ ጊዜ ሲሰራው ቆይቷል። መንግስት ሊደርስባቸው የማይችሉ ማህበራዊና ኢኮኖሚያዊ ስራዎችን ክፍተቶችን ለመሙላት ራሱ ሊብራንድ አድርጎ መስራት እንዳለበት ተግባብተን በሁሉም የሀገሪቱ አካባቢዎች ተንቀሳቅሶ ሪኮኔክት የማድረግ ስራ እየሰራ ነው የሚገኘው። የስልጤ ልማት ማህበር ልማቱን ለማሳካትና የጋራ አብሮነትን ለማሳደግ በሚል ነው የኦሮሚያ ልማት ማህበርን ጨምሮ ከጉራጌ ልማት ማህበርና ከሌሎች አጋር አካላት ጋር የመግባቢያ ሰነዱን የተፈራረመው።